ኢዮብ ሙሴ የሚባል እኔ በጣም የቀርብ ወዳጅ ገጣሚ አለ። ምናልባት ከፍራሽ አዳሽ ገጸ ባህሪ ጋር መሰሰላል ብዬ ስላሰብኩ እሱን አቀርባለሁ። የመላምት ምታት ምሬት ላይ የጻፉት ይታያል ሰካራም የገህድ ዲቃላ ከጠቆሮ ዓለም ሊፈስ እንዳደላ ከመድረኩ በዓለም እቅፍ ላይ ብቻ እንደሆነ በሚኖረው ቅየስ ሰርክ እየባነነ እንዲሆንኩ እያለ በስካር ሊናገር ምናብ ነው ለሚሉ ከመድረክ ባሻገር ቆሟል መድረኩ ላይ መዘንጋቱ ቢያመው መኖሩን በሰው ላይ በመረሳት ፍርሃት ሰው መሆንን ሽቶ በሰው ለመታየት መስተዋት ፊት ቆሞ ብሆን እንደማለት ድርሰት ከዚህ ከሰከረም ከሰከረ ታሪክ ጻፊ ግን የለም ይታይ የሚተርክ የጋረዱት አይን ነው የታየው ያልታየ መንጽባረቅ ሚሻ የሚታይ እያሳየ ከመረኩ ሆኖም ቢገባም ባይገባም ያወራል ሰከራ ሰከራ ይታይ ሰራ ቢሰራ ሁሉ ይገባ ቢገባስ እህ ነው ጥያቄው ተጭኖ የሚያስጠጣኝ ከበሌ ሰፉ ስለጋ የማረው ባንኩን ያስደግፉ እቺ ጨረቃኮ ምሽትን ጠብቃ ማታ የምትወጣ ቀን አቀማን ሷት ነው በፀሐይ ተበልጣ ሰንማ ማግባት አልነበረብኝ አታውቅም ወርቅ እንደሚገኝ ከጭቃ ሰማይ ካልጠቆረ አትጎላም ጨረቃ በቃ ይህ ነው ያዋሃደን የአንድነት ሚስጥር ላለመለያየት የቆመ ምህኛት ያሳሰረን ጠፍር ያኔ ፍቅር ያልነው ይህን ገመድ ነበር እንዳይበጣጠስ እገምደዋለሁኝ ማልጄ በውበቷ ግዞት መኖሬን ፈቅጄ ወድጄ ይህንን እያለ እልፍ ጠርሙስ ፈጀ ሆኖም እንደሱ ያለ ሰው ካፋፍ እንዳለ ዛፍ ንፋስ ሲያንገላታው ዳንሴ ነው ብሎ ነው ወገቡን የሚያጸናው እንዲ ነው የሚጽናናው ጨረቃ ውበቷ ተንሰራፍቶ እንዲታይ ተቀር ነው ያሻታል የጠቆረ ሰማይ እኔ ነኝ ይሰማይ ያዘልኳ ሰቀላ ጨረቃዋ እሷ ነች በጽልመቴ ገኖ ውበቷ የሚጎላ እሷንማ ማግባት አልነበረብኝም ደግሞ አንዳንድ ጊዜ እዣት ሄዳለው ከሆቴል ልንጠጣ ጠጋት ላሙን ሽጦ ሊያተርፍ እንደወጣ እንደ ሞኝ ነጋዴ ጸሎት ይዞ ሆዴ ያስኩት ባሬስታውን አይኖቹን ቀስቶ ጡቷን ሊያነጥፎ ሲል በሐሳቡ ጠብቶ ያስቀመጥኩለትን ጉርሻውን ረስቶ ከገበያም ሳለን ያማረ ቀሚሷን ለመግዛት ስለፋ አይኗ ይታየኛን እየተጠቀሰ ከጎኔ ሲጠፋ ያኔም ተረዳሁኝ አይኖቿ ውብ ናቸው ከረከሰ ቀሚስ መነጽር የሚያሻቸው ለምን አገባዋት ወርቁን ከጭቃ ጋር ለውሶ የሚያኖራት ያያት ሊቆርጣት ነው ግንዱ የሚሸከማት ለካ ሰርክ ምሽት አፍንጫዋን ይዛ ምሰድበኝ በንቀት በሚያት ኩራት ነው እኔ ለምትተብት ትዝብት መታዘብ የማይቆርጥን አንጀት ማደደሪያ ሰበብ ይቀናል ትላለች ይቀናል ትላለች ሰቀቀኔን ከሳ ይቀናል ትላለች ንጹህ ፍቅሬን ከሳ ማን ነው ለውድ ሀብቱ መሰረቅ ማይሳሳ አንቺን ከሰው አይን መደበቂያ ባጣ ባጨስ ተደብቄ ምን አለ ብጠጣ ያርጉሽ ገንዘባቸው ይተኙሽ በምኞት ያምና ፍቅሬን ነቅለው ያብቅሉብሽ ትምክት እናም ሰርክ ምሽት ሰከራም ወላቃ ሰከራም ሚስቱን ውድቅት ላይ ትቶ የሚቀመቅም ሌላም ነገር ብቻ አላስታውስም ያልሽኝን ዝርዝሬ
ትቼው አለፍ ያለው እርሜ ለስካሬ አመሰግናለሁ አመስግኑልኝ።